The target vocabulary for this video is absolute. ምን ማለት ነው በአማርኛ? ፍጹም ማለት ነው. ፍጹም. Okay, let's look at one example so that you can learn another new vocabularies. Example. I have absolute faith in her judgment. Absolute faith in her judgment. አዳዲስ ቃላቶቹን እናውጣ. አይ እኔ have ባለቤት መሆን ለማለት ነው. ባለቤት መሆንን የሚገልጽ verb to have ነው. ባለቤት መሆን. absolute ማለት ደግሞ ፍጹም ማለት ነው. faith እምነት. Eminent in boast የሚለውን ሐሳብ ለመግለጽ የሚገባ preposition ነው. in ነገር ግን እንደ አረፍተ ነገሩ ሐሳብ ሊለዋወጥ ይችላል ትርጉሙ. her እሷ judgment የኛው ቃል ትርጓሜው ፍርድ ወይም ደግሞ ዳኝነት ማለት ነው. ለከዚህ በፊት እንደምታደርጉት ስታጠኑ ከላይ ያየነውን አረፍተ ነገር I have absolute faith in her judgment የሚለውን ደብተራችሁ ላይ ወይም ደግሞ ወረቀታችሁ ላይ ጽፋችሁ ቃላቶቹን ካወቃችሁ በኋላ ትርጉም ያለው የአማርኛ አረፍተ ነገር ትጽፋላችሁ. ይሄንኑ የእንግሊዘኛ አረፍተ ነገር አንብባችሁ ወደ አማርኛ ተተረጉሙታላችሁ ቃሉን ስላወቃችሁ ማለት ነው. ኮሜንቱ ላይ መታችሁ ብታጋሩን ደግሞ መተን የምናነበው ይሆናል. በሚቀጥለው ቪዲዮ እስከማገኛችሁ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ. ለሌሎች ደግሞ ሼር ብታደርጓቸው ያልሰሙ ይሰማሉ. ኔክስት ቪዲዮ አገኛችኋለሁ. እስከዛ መልካም ቆይታ. ቻው.